እንግዲህ ይሄ ዘፈን ፍንዳታ ብለው የሚኪ ሾፍ ዘፈን ነው። ሰሞኑን እንግዲህ ቲክቶክ እንደዚሁ ኢንስታግራም አጥለቅልቆታል። በጣም ስለተመቸኝ ሚኪ አሪፍ ስራ ነው፣ ለየት ያለ ነው። ይመችሽ። ተነስተለኛ ዲሶት ተከታታዮች እንዴት ስነበታችሁ? እንዴት ከረማችሁ? ለዛሬ እንደተለመደው እንግዲህ የመዝናኛ መረጃዎች የምነግራችሁ ሰዓት ነው። ፈታ የምንለበት ጊዜ ነው። አንድ አራት የሚሆኑ በጣም መልካም የሆኑ መረጃዎች ይዘናል። እንደዚሁም አንድ ብዙ ደስ የማይል መረጃ ይዘናል። በጠቅላላው አንድ አምስት መረጃዎች አሉን። በቅድሚያ ግን ለአማራ ክልል እንደዚሁም ትግራይ ክልል ለምትገኙ ያላገባችሁ ሴቶች እንኳን ለአሸንዳ በዓል አሸንዳዬ በዓል በሰላም አደረሳችሁ። ዘንድሮ እንግዲህ በኮሮና ምክንያት አታከብሩም። ለማንኛውም ቨርቹዋሊ እንደሚከበር ሰምተናል። እንኳን ያደረሳችሁ በቅድሚያ ላለኝ። ቀጥታ እንግዲህ ወደ ደስ ወደማይለው ግን የምንማርበት መረጃ ወስዳችኋለሁ። አርቲስት ቴዲን ይመለከታል። መረጃውን ያገኘ ነው እንግዲህ ከጉርሻ ነው። ጉርሻ ፔጅ ላይ ነው ያገኘ ነው። እንግዲህ ባለቤቱ ወይ ደግሞ ሁለት ልጅ የወለደችለት አንድ ሴት አለች፣ ዮዲት ትባላለች። እና እቺ ሴት እንግዲህ ሁለቱን ልጆች ለብቻዋ በችግር እያሳደገች እንደሆነ እና ቴዲ ታዋቂ ከመሆኑ በፊት ከእሷ ጋር ትዳር መስርቶ ይኖር የነበረ ልጅ ነው። ነገር ግን ከጊዜ በኋላ ዝናው ሲመጣ ከእሷ ጋር ባለመስማማት እንደተለያት እና ልጅቷ እንግዲህ ሁለት ልጅ ለብቻዋ እያሳደገች እንደሆነ ሰምተናል። ጉርሻዎች ናቸው ይህም መረጃ ያወጡት። እንግዲህ ቴዲ በተለያዩ ፊልሞች እናውቃቸዋለን። ያው አስቸጋሪ ነው ይሄ፣ በተለይ ታዋቂ ከሆኑ በኋላ የመለየት የመክዳት ስሜቶች ብዙ አርቲስቶች ላይ ያስተዋልን እንገኛለን። ለማንኛውም እውነት ከሆነ መረጃው ጉርሻዎች እንዳሉት እውነት ከሆነ ቴዲ ሁለት ልጆች የወለደችለትን ዮዲት የምትባለ ሴት ይችን ሴት ዝናው ሲመጣ ያው ጥሏት እንደሄደ ነው የተዘገበው። ቴዲ በዚህ ዙሪያ ላይ እንግዲህ ያለው ነገር የለም፣ እውነት ይሁን ውሸት እሱ ራሱ ደግሞ ስለ ጉዳዩ ራሱ ይነግረናል። ለማንኛውም በርቺ ነው የምንለው ዮዲት፣ ኢትዮጵያ ሕዝብ ከጎንሽ ነው። በመቀጠል እንግዲህ ሁለት ልደቶች በጣም በደማቅ ሁኔታ ተከብረዋል። የመጀመሪያው ጽዮት የጽዮት አበበ ነው። የጽዮት እንግዲህ እንደምታዩት ሰርግ ነበር የሚመስለው። ጽዮት በዚህ በሰፊው ልደቷን አክብራለች፣ ብዙ ጓደኞቿ በተገኙበት። አዲስ አበባ እንግዲህ መልካም ልደት ይመኝልሻል። ያው ጽ እንግዲህ እድሜዋን አላስቀመጠችም፣ እንደዚሁ ነው ልደቷን ያከበረችው። ጽዮት እንደሚታወቀው ሁለት በጣም የሚያማምሩ ልጆች አሏት። እንደዚሁም በቅርቡ ከባለቤቷ ጋር ተለያይታለች። ያው በጣም የሚያምር ልደት ነበረ። እንደውም መለስተኛ የድሃ ሰርግ ነበር ይመስለው። ደስ ይላል። እንኳን ተወለድሽ ጽዮት፣ በጣም የሚያምር ነው። ሌላኛው እንግዲህ በቅርቡ በጣም እየተዋወቀች የመጣችው ቆንጂቷ ሀና መርተጻድቅ ናት። ሀና እንግዲህ 25ኛ ዓመቴን እያከበርኩ ነው ወቁልኝ በማለት ኢንስታግራሟ ላይ እነዚህ ምር ፎቶች ለቃለች። እንግዲህ እንኳን ለ25ኛ ዓመትሽ በሰላም አደረሰሽ። በቅርቡ እንግዲህ ከረጅም ጊዜ ጓደኛዋ ጋር ከነባ ጋር ተጣምረዋል። መልካም የትዳር ዘመን እንደዚሁም እንኳን ለ25ኛ ዓመትሽ አደረሰሽ እንላለን። እንግዲህ አንዳንዶቻችሁ እንዴት 25 ዓመት ብቻ ይሆናታል ልትሉ ትችላላችሁ። እንግዲህ ያው ሰው በፎቶ አይታወቅም። እርግጠኛ ነኝ ሀና እንግዲህ እንደዚህ የምትዋሽ አይነት ሴት አይደለችም። ስለዚህ ትክክለኛ እድሜዋ ነው ብዬ ነው ማምነው። ያው ትልቅ በፎቶ ብዙ ጊዜ ትልቅ ሆና ስለምታየን አርቲስትም ስለሆነች ነው። አንዳንዶቻችሁ በተለይ ፌስቡክ ላይ የማይሆን ኮሜንት ትጽፋላችሁ። ለማንኛውም ሀና 25 ዓመቷ ነው። ብዙ ጊዜ አርቲስቶቻችን እድሜያቸውን ስለሚቀንሱ፣ አርቲስቶቻችን ብቻ ሳይሆን ሁላችንም እድሜያችንን ስለምንቀንስ ባህል ነው እኛ ሀገር፣ ያው በተለይ ደግሞ ሴቶቹ ላይ ይበረታል። ለማንኛውም ሀኒቾ እንኳን ተወለድሽ፣ በርቺ፣ መልካም የልደት ጊዜ ነው የምለው። ሌላው እንግዲህ ሄርመን ልዑልን ይመለከታል። ሄርመን እንግዲህ የሼፍ ዮሐንስ የቤስ ላይ አንድ ፕሮግራም ነበረው፣ የምግብ ዝግጅት ታውቁታላችሁ። ሼፍ ዮሐንስን የእሱ እጮኛ ወይ ደግሞ ፍቅረኛ ናት። እንግዲህ ሄርመን እንደ ሞዴል ያደርጋታል ብዙ ዘፈኖች ላይ ያው
ትተውናለች አይቻታለሁኝ እና በጣም ተታወቀው እንግዲህ በጣም የተለዩ ፎቶዎች ኢንስታግራም ላይ በመልቀቅ ነውና ሰሞኑን ደግሞ እንደዚህ አክሮባት እየሰራች የለቀቀችው ፎቶ ከትራን ጀምሮ ያው አነጋጋሪ ሆናል። ብዙ ዘይ ፎቶዎቹ አለየት ይላሉ ወጣ ይላሉ ከተለይ ከኛ ባህል ጋር ሲነጻዘሩ ግን ያው ኔ ድፍረቷን ሳላደንቅ አላልፍም። ብዙ ዘይ እንደዚህ ደፍሮ ራሱ እንደዚህ የሚያወጣ ሴት አርቲስት አላየሁኝም ወንድም እንደዚሁ። ብዙዎቻችሁ እንግዲህ ባህላችን አይደለም ኢንስታግራም ላይ ገብቼ ፎቶዎቿ ላይ ተለያዩ ኮሜንቶች ለማንበብ ስሞክር ብዙ ዘይ ከባህል ጋር ነው የሚያያዙት። የሚተቹአትም ሰዎች ትክክልናቸው በያምናሉ ባንድ በኩል ያው ትንሽ ወጣ ያለ ስለሆነ እንደዚሁም ደግሞ እሷ ያው የራሷ የተሰማትን ነገር የማድረግ ፈርቀዳጅ የመሆን ነገር አይባታለው ልክ እንደነ ሚሪያር ምዴ ማለት ነው ለየት ይላል ብቻ በዛ ብቻ ያው በድፍረቷ ብቻ ደንቀታለው። እንግዲህ ራሷ ናት የራሷ ሰውነት የራሷ ህይወት ነው እሷ መልካም ነው ብላ ካሰበችና ከተመቻት እንደ ተመቻት አድርግ ያው ትችቱን የምትችለው ራሷ ናት። አንድ ቀን ደሞ ቀርባ በሰፊው ስለ ጉዳዩ ተነግራናለች ብዬ አስባለሁ። ለማንኛውም በእነዚህ ፎቶዎች ላይ እናንተም ሐሳብ ስጡንና እንወያይበት። በመጨረሻም እንግዲህ ወላይታ ላይ አንድ ሁለት ነገር ልበል። እንግዲህ እንደሰማሁት ከሆነ ሰሞኑን ተረጋግቶ ነበር እንደምታውቁት በዚህ በክልል ጉዳይ ችግር ነበር። እንደዚህም የወላይታ አመራሮች ተለልቅ አመራሮች ክልሉን የሚያስተዳድሩ ታስረው ነበር ተፈተው እንደገና በመግባባት ላይ ውይይት የተደረገ ነበር። ነገር ግን አሁን በሰማነው መረጃ መሰረት አዲስ አመራሮች እንዲተኩ ተወስኗል። በዚህ ምክንያት እንግዲህ በጣም ትልቅ የሆነ ቅሬታ ወላይታ ላይ ተፈጥሯል እና ባለፈው እንግዲህ እንደዚህ በቀል በጣም ብዙ ልጆች ከ35 ሰው በላይ ሞቷል። አሁንም ይሄ ነገር እንዳይደገም በጣም መጠንቀቅ አለብን። እንዴት እንደሆነ ባላቅም ወላይታ ላይ ያው እኔ ለወላይታ ህዝብ በጣም ታላቅ የሆነ ፍቅርና አድናቆት አለኝ። በጣም ሃርድ ወርኪንግ ናቸው በጣም ሰራተኞች ናቸው በሄዱበት በስራ ነው የሚታወቁትና ማስተውሶ እንግዲህ አዋሳ በጎበኙበት ጊዜ ዛሬ ስንት አመት በጣም በትልቁ አገሩን ያለሙ የነበሩ ይለፉ የነበሩ ወላይታ ልጆች ናቸው። እንግዲህ ሲዳማ ክልል ከሆነ በኋላ ብዙ የወላይታ ልጆች ወደ ክልላቸው ሶዶ ተመለሰው እየሰሩ ይገኛሉ። በዛም ምክንያት እንግዲህ ለሲዳማ ክልል ከተሰጠ ለምን ለወላይታ አይሰጥም በሚለው ወላይታ የራሱ ክልል እንዲኖረው ይጠይቃል። ነገር ግን ይህ አይሆንም በማለት መንግስት እንግዲህ ከሌላ ብሔር ብሔረሰቦች ጋር አቀናይቶ ኦሞቲክ የሚል ክልል ለመመስረት በሚያደርገው ጥረት ውስጥ ግጭቶች እየተፈጠሩ ነው። ለማንኛውም እንደባለፈው እንደው ዝም ብሎ ደም እንዳይፈስ ብንጠነቀቅ ጥሩ ነው። ሰከን ብለን ይህን ከባድ ጊዜ እናሳልፈው ነው የምንለው። አይዟችሁ የወላይታ ህዝብ ኢትዮጵያ ህዝብ ከጎናችሁ ነው የምንለው። እንግዲህ የዛሬው መረጃችን ይህን ይመስላል። ሼር በማድረግ ላይክ በማድረግ የአዲስ አበባ ቤተሰብ ሁኑ እንሁን። ደግሜ እስከማገኛችሁ ድረስ መልካም የረፍት ጊዜ እመኝላችኋለሁ። ጤና ይስጥልኝ። በያላችሁበት ጤናችሁን ጠብቁ። አመሰግናለሁ ስላዳመጣችሁኝ። ቻው።